በዝናብ አጠራ አካባቢዎች 100 አነስተኛ የመስኖ ግድቦች ተገንብተው አገልግሎት እየሰጡ መሆኑን የግብርና ሚኒስቴር አስታወቀ። በ152 ሚሊዮን ዶላር በጀት በሰባት ክልሎች እየተከናወኑ ከሚገኙት 116 አነስተኛ የመስኖ ግድቦች መካከል አብዛኞቹ ተጠናቀው አገልግሎት መስጠት ጀምረዋል። ተስፋሙላ በግብርና ሚኒስቴር የተሳትፏው ያነስተኛ መስኖ ልማት ፕሮግራም አስተባባሪ ኑረዲን አሳሮ በግብርና ልማት የምግብ ዋስትና ለማረጋገጥ በተለይም በዝናብ አጠራ አካባቢዎች አነስተኛ የመስኖ ግድቦችን መስራት ልዩ ትኩረት የተሰጠው መሆኑን ገልጿል። በ152 ሚሊዮን ዶላር በጀት በሰባት ክልሎች እየተከናወኑ ካሉት 116 አነስተኛ የመስኖ ግድቦች መካከል ብዙዎቹ ተጠናቀው አገልግሎት መስጠት ጀምረዋል ብሏል። ትግራይ፣ አማራ፣ ኦሮሚያና ደቡብ በሂደት ውስጥ እንደምታውቁት የደቡብ ክልል አራት ቦታ ላይ ሲከፈል እነኛ የቀድሞ አራት አሁን ሰባት ክልሎች የሆኑት ላይ ወደ 82 ወረዳዎች አካባቢ ነው ስራዎች ይሰራ ነበረው። 82 ወረዳዎች አካባቢ ሲሰራ ወደ 116 ቀበሌዎች ውስጥ ነው የሚሰራ። 116 ቀበሌዎች ማለት 116 የመስኖ አውታሮች አሉ ማለት ነው። ከ116ቱ የመስኖ አውታሮች ውስጥ መቶዎቹ በአሁኑ ሰዓት አንዳንዶቹ 3 ዓመት 4 ዓመትም አመርተዋል፣ አንዳንዶቹ 2 ዓመት፣ አንዳንዶቹ አሁን በዚህ ዓመት ወደ ምርት የገቡበት ሁኔታ ነው ያለው። ቀሪ 16ቱ ግን በተለያየ ደረጃ ላይ ነው ያሉት። አሁን በያዝነው ዓመት እስከ መጋቢት መጨረሻ ድረስ መጠናቀቅ ይችላል። በአነስተኛ የመስኖ ግድቦቹ የአትክልትና ፍራፍሬ ልማትን ጨምሮ የስንዴና ሌሎችም ሰብሎች ልማት በመከናወን ላይ መሆኑንም አቶ ኑረዲን ገልጸዋል። በሁሉም የልማት መስኮች ምርታማነትን ማሳደግ የሚያስችል የሙያና የቴክኖሎጂ ድጋፍ እየተደረገ ስለመሆኑም ጠቁመዋል። በግንባታ ላይ የሚገኙት አነስተኛ የመስኖ ግድብ ፕሮጀክቶች በሙሉ ሲጠናቀቁ ከ20 ሺህ ሄክታር በላይ መሬት በማልማት 110 ሺህ አባወራዎችን ተጠቃሚ የሚያደርጉ መሆኑን ገልጸዋል። ከ20 ሺህ ሄክታር በላይ ወደ መስኖ ልማት ይገባል። እንግዲህ ተጠቃሚነታቸው በምንድን ነው የሚረጋገጠው? መስኖ ውሃ ይቀርባል፣ የእርሻ ልማት ድጋፍ ይደረግላቸዋል፣ የገበያ ትስስር ስራዎች ይሰራሉ፣ የስርዓተ ምግብና ስራዎች ተቀናጅቶ ነው የሚሰራው። ይሄ ሁላ ተሰርቶ ከ110 ሺህ አባወራ በላይ ተጠቃሚ የሚያደርግበት ሁኔታ ነው ያለው። የፕሮጀክቶቹ ግንባታ በዓለም አቀፍ የግብርና ልማት ፈንድ ወይም ኢፋድ በተገኘ ድጋፍና ብድር የተከናወነ ስኬታማ ፕሮጀክት መሆኑን የጠቀሱት አቶ ኑረዲን በቀጣይም ድጋፍ ለማድረግ ቃል መገባቱን ተናግረዋል። ለጋሽና በዳሪ ድርጅቶች ራሳቸው በተሻለ አፈጻጸም ደረጃ እንደሆነ ነው የገመገሙት። ይሄም የሚያመላክተው ደግሞ ቀጣይ 7 ዓመት መስራት እንድንችል አዲስ ፕሮግራም አጽድቀውልናል። እንደገና ቀርጸን ተጨማሪ ለ7 ዓመት ተጨማሪ 2 ክልሎችን ጨምረን 7 የነበረውን 9 ክልል አድርገን አሁን በሚቀጥለው ወር ላውንች ይደረጋል።